شجر كافيه شجر كافيه شجر كافيه. ጤና ይስጥልን አድማጮቻችን በሸገር ካፌ ባብዱን በር እንገኛለን። አብዱ እንዴት ሰነበትክ? እንደምን ሰነበትሽ ማዛ? አድማጮቻችንም እንደምን ሰነበታችሁ? በዛሬው ውይይት የምናተኩረው በቅርቡ ለተሾሙት አምባሳደሮች በተዘጋጀው ስልጣና ላይ በተነሱ ሐሳቦች ላይ ይሆናል። ከዛ በፊት ግን በዚሁ ጉባኤ ላይ ጠቅላይ ሚኒስትር አብይ አህመድ አምባሳደር ቆንጅት ስነ ጊዮርጊስ በረጅም ዓመት የዲፕሎማሲ አገልግሎታቸው ተሸልመዋል። አምባሳደር ቆንጅት ገና ከትምህርት ቤት ሲወጡ ጀምረው እስከ ጦርነታቸው ድረስ ያገለገሉት በውጭ ጉዳይ ሚኒስቴር መስሪያ ቤት ነው። እንደውም በ29ኛው የተባበሩት መንግስታት ጉባኤ ላይ ከደጃዝማች ዘውዴ ገብረስላሴ ጋርና ከአምባሳደር ዮሊት እምሩ ጋራ በጉባኤው ላይ ሲሳተፉ የተነሱት ፎቶግራፍ አለ። ይሄ 29ኛው ነው 73ኛው ማለት ምን ያክል ጊዜ ነው ጊዜ እንደ ተካፈሉ መገመት ይቻላል። በዚሁ ብዬ ነው ባፈቀደ 29ኛው ማለት መቼ ነው? አምባሳደር ዮዲት ምሩም ያን ጊዜ ሴት አምባሳደራችን ነበር። የመጀመሪያውን ሴት አምባሳደር አሜሪካ ሾመች ተባለውኩ በ1945 ምናምን አመት ተደረሰና እነሱ ታሪክ ይጻፈላቸዋል። የመጀመሪያውን ጥቁር አምባሳደር የመጀመሪያውን ሴት አምባሳደር ተብሎ ለሱ ይጻፍላቸዋል። ኢትዮጵያ ግን ከዛ በፊት ስለ ሴት አምባሳደርነት ተነስቶ ማያቀም እንጂ ጥያቄ አይነሳም። ለምን መሰለ? ብዙ ጊዜ እንግዲህ 40 አመት ሙሉ በአብዮትና በለውጥ ውስጥ ስላለፈን ሁሉ ጊዜ የመንግስት አገልግሎት ከዚህኛው ጋር ወይ ከዛኛው ጋር የሚያስመድብ ስለሆነ መነሳትም መቀመጥም በሥራ ላይ መቆየትም ካለው የፖለቲካ ሁኔታ ጋር አብሮ የሚያያዝ ስለሆነ አብዱ አለመታደል ነው ይሄ። አዎ አፍርሰን መስራት ይሄ ተከታታይነት የሚባል ነገር የለም። ኮንቲኒቲ የሚባል አምባሳደር ቆንጅስ በጠቅላይ ሚኒስትር አብይ ብቻ ሳይሆን the longest serving diplomat ተብለው ስንብት ተደርጎላቸዋል በአፍሪካ ህብረት ኮሚሽነር ዴላሚኒ ዙማ ከዛ በፊት ነው በ2017 ይመስለኛል። እንግዲህ እሳቸው እውነተኛዋ የመንግስት አገልጋይ ሲቪል ሰርቫንት ናቸው። እሳቸው ምን ይላሉ? ስራዬ ለኔ ህይወቴ ነበር። ለስራዬ ቅድሚያ በመስጠት የግል ህይወቴን ስዋት አድርጌያለሁ። በሙሉ ልብ ለሀገር ከማገልገል የበለጠ ምንም አይነት ክብር የለም ይላሉ አምባሳደር ቆንጅት። ይሄ ክብር ስለተሰጣቸው እንኳን ደስ አላቸው። በጣም ደስ ይለናል። እኛም በጣም ደስ ይለናል። አዎ አንድ ቅር የሚለይ ነገር ግን አለ። ግን ልጠይቅህ ነው እኔ ወደን ተቀር ማለት ሳንሄድ በፊት ሽልማት ከዚህ በፊትም ተነስቶ ያውቃል አብዱ፣ ሽልማት በስርዓት መሆን አለበት ትላለህ። የወግ የሽልማት የማዕረግ ስርዓታችን ምን ሆነ ነበር? እርግጥ ከነገስታቱ ጋራ የተያዘ ሊሆን ይችላል። ከዘመናችን ጋራ እንዲጣጣም አድርጎ ማዘጋጀት ያስፈልግ ነበር። ነገስታቱ ጊዜ የነበረው የሽልማት አሰጣጥ በደርግ ጊዜ ለወጥ ብሎ ይሰራበት ነበር ይመስለኛል አይደለ? ላለፉት 27 አመታት ግን የሽልማት እና የዚህ ማዕረግ አሰጣጥ ስርዓታችን ትንሽ ግራም ያጋባ ይመስለኛል። ባለቤት ስርዓቴ ሆኖ ኖረ ባለቤት ያጣጡ ነው ሆኖ እንደውም ሲሊሽ እንደሆነ ይሄንን ጉዳይ በጨረፍታና በሩቅ ያየነው ፕሬዝዳንት ኦባማ ኢትዮጵያን ሲጎበኙ ነው። እና ያን ጊዜ ጉዳችን ሊወጣ ነው በጉዳችን ልንወጣ ነው ይያልኩ ነገር ነበር በጋጠገበ ይላሉ ጓደኞች። ለምን ይፋዊ ጉብኝት ማለት ያን ጊዜ ማንስተር ነው። ይፋዊ ጉብኝት ማለት ምን ማለት ነው? ይፋዊ ጉብኝት ያልሆነ ምን ማለት ነው? እንደዚህ አይነት ነገር ይፋዊ ጉብኝት ከሚባሉት ነገሮች መካከል አንደኛው የአገርን ትልቁን ሜዳሊያ የአገሩን ትልቁን ሽልማት ትሸልሚያቸዋለሽ። ሄደው የተወሰነ አገር የሚያከብረው ቦታ ላይ አበባ ያደርጋሉ። ምን ያደርጋሉ ምን ያደርጋሉ? ይሄ ሁሉ ዝርዝሩ ብዙ ነው። እና ለዚህ ባለቤት አለው። እናሁን በቀደምለትም ዲፕሎማቶችን ሰብስበው ጠቅላይ ሚኒስትር አብይ ሲናገሩ አንዳንዱ እኮ እናፍራለን አሉ። እኛ እዚህ ስንሄድ ምን እንደምንበላ ምን እንደማንበላ ምን አይነት ክፍል እንደምንይዝ ምናምን እየተጠየቅን ስንሄድ እኛ ይህንን የምናቅበት ነገር አጥተን ድንቁርናው ስንገባ ያሳዝነኛል አሉ። ይህ እኮ ኢትዮጵያን ለምትባል አገር ይሄ ሁሉ የወግ ማዕረግ አገር ሊጠፋ የሚገባ ነገር ረጅም የመንግስት ስርዓት አለ። እና ይሄ የክብር የማዕረግ ስርዓት የሚባል ኦነር ሲስተም በእንግሊዝኛ ካልተናገር ነው መቼም የኛ ሊቃውንት አይገባቸውም። ይሄ
سيورد سيورد يمتا يأثيوبياني هالد ميالو نبر نا من دنو يهترغومو اگر لا شو ما منتوا عدرالا لتشاكو سووج يهنن شو مت شه موت نو بلا لسكمة تشاكو سووج مچ الرشا ليتروت هذلم بالا ولتان نتوان مترقاقت بتسرات بتاك اللش بالا ولتان نتمالت إثيوبيا بالا إدان نتوان يأدا بالك ديتان نتوان يمترقاقت بت سرات نوهي إدها اللبي كا يزوتر يسرا قداجه كميت أيك أولاي جبدو سرطها البلونو ميادرغو ينوتو تشراوان للالو شلمات سيستطون قوان چرو تا در لبی تو پیام بسته اچو اداوان نم متکفلا چو لذا و ماتی چیلم کفلا نه اون کناتا سطت اچو لالو خانگلیزینیا مودی تو پیی تزرگومو اون کناتا سطت اچو لالو ایدلم اون کنای دلم من نسومای تا وکونا چو اگر علاو کچوم بتلم بتتلا چوم ت ورور چوم اون کنای دلم من نسومی فلگود با ای اگرن بالا ولت هنت مگلچانو سلزی بوزو ادلم بندلو تري ماوچا بنس اي متبتنيو نگر اي دلم ويم من ده نس اتي كيس زمان بلش متبتنيو اي دلم برق نگر نو يه ويق ما عرق يكبر سرات ايه با ايتيوبيا بملا ادميوا بملا هيوتا ينبرا نو بتال اي بزمان اي تيوبيا بنقصة نقصتو زمان يه بنقصة نقصتو زمان سلحونا منال باتم ماهونم ليغو ربت عني ميشل يسلمون ينقص سابا يقدس جورجيس إيه تبع ليه تدرجال نا عندنا هون خلوا هاي منوتنا منقص تلا يونا شو كميلو قراب روله يسلمي شيء نامن جن سرعتون ياو قبتنا ما كروسو استم دقمو يتوقع بوثان برو هين مدرج جوكفل بهج يتجلس عنوكو بهج يتسقف عنوكو إثيوبيا برلاي إثيوبيا برلاي مسلولاي بنيكل تسرم بولك تسرم سولاي بجرباون دين دين دي هاي نسنجر بفيت لفيتون دزين دي هاي نسنجر هن نجي هن هالبرنو بلو ميلوس أوف يا منجس تلقوس راسونو أنا لانشي أهون عند ما توبر سسات إيش يا ما توبر رويت سربت جنزة واقع صوص بر اللي هوني شلا يا سات من بات منامن اللي عند بروم واقع كان عند بروم اللي هوني شلا هن واقع لو الناس صوص بر تشيت علش بيير اللهم منجس هنن جنزب لاي يمتوا بالرواستنا يسطعين ورقات لانشو سطعش الله هلا فيو منجستنو هلا فيو منجستنو بزي ورقات لاي منجست فرمو بثال اني واسهني كفل هلو هنن بلو سلالة انشو سدش دمو سوق تقدر قالش سوق دمو بزيه اقادر قلش ازي لاي من دنو هنن بكتو يتسرب بثن متن كنيكال يتسرب سلمهنو متنو ديامترو هلو يقلزا يكبر ينا يشلمات سرعاتوكم نزيو يصعف باتشوال بجربون دي هالة بنزين دي هالة بنزين تلتلل انجي اوردو اللينج بلاش كاسوك قستاش متشلم يونا قرايد الله سلازينو هقنا سرعاتي قدلوها اللي منال تاريكون يأينا النهيد وشي انا بنقصونا قصتو زمان اندي هاينات كبر يالاتشو زرزر سماتشو يتاوكا عنداندو بميقر مدرجة بازيه سمي ميتراو نيشان اندی هاینات نو، بیمیدرگوم دزیه نو، بالا بازگنه کولاریالو نو، منامن نویل نه، و هیات لالوس هوا چه میست تو کترو، این نه هل بیچانویلش. مالات منگست زمولو اند فلگاییت تمالیست آیشل، پاندگیزه به هیات لالوس هوا چه آمیست بیچانو میست آیلو. یعنی نه هل بیچانو اگر مدنک متشلو نو. کبرم بذولک کفیلال. آو کبرو کوسویالو واقعیدلم. ایک آوی میشه بتو واقعیدلم. ایک هلیم دیهایت نگر تشللم مالاتم. فسوراسو بچه بکنم. ورقو واقعو منامنون دزالیونی شل. لیلا مستاتی میشلو نگوسوی من گوسن گستوی من گستی تو. یعنی مستاتی میشلو کذا یکودل بموت انتنیت مالن دهنم. یعنی نکو وراشت وچون دهنم. وقتیم لث که آبیگاراس نورند نگران. به من گست ملسوی هنم مار سولی جات چالون نه. بلو لمن گست میشاتو سوچ کنه چو. اکرومیز لینی آنها که نیم بلم. اکرومیز لینی دیلینی من نبلو. سلزی بندزی های نت سن نور که قیم بحالس کشیستیم تو. بنگرایش لای. آهن زمبلش گوگل بتدرگی اوارد ایتالیان بلش آنر سیستم یک بری ما ارگ سرعت بلش بتدی ایتالیا سطح چاچو لوچ اگر سوچی سطح چاچون تو نه چی تغییر لش
تمزجبو تاعين يشوالش لكور بروسيتو لمنامن اندزي هدر بلش لامرابون لمسراقم سوي سلطانة شون نجر اندي اندي شون عبيو تمتا درج سلسا سبتا متمهرات اللي سلطاني زو بسبا عندا متمهرات عوطة سبا عندا متمهرات سيوطة يو التدرم የሲቪልም አደረገ ይወታደሩ ያው ካስካዚ የቁስለኛ ሜዳሊያ አስቀምባለው የዘማች አርማ አስቀምባለው ድረስ ያለው ከዛ የብረሰባት ኢትዮጵያ ታላቅ ክብር ኮከብ ኒሻን የካቲት 66 አብዮት ኒሻን አንደኛ እስከ ሶስተኛ ደረጃ የቀይ ባህር ኒሻን የሲቪል ነው ልበርጊ የጥቁር አባይ ኒሻን የአፍሪካ ኒሻን የሚባል የሲቪል አውጣ የወታደሩ በጦር ሜዳ ጀብዱ ለሚፈጽሙ የፖሊሱም እንደዚሁ ለሚያደርገው ለወታደሩና ለሲቪሉ አውጣ ከዛ ድርግ ሄደ ኢህአዴግ መጣ ይሄንን አልፈልገው ድርግም የንጉሰ ነገስቱን መንግስት እንዳልፈልገው ሁሉ ኢህአዴግ በ1987 ዓመተ ምህረት ለዛውም የመከላከያ ሰራዊት አዋጅ ሲያወጣ እስከ 1990 ዓመተ ምህረት ለመከላከያ ሰራዊቱ እንኳን እንደዚህ አይነት ሜዳሊያ ምናምን የሚያስፈልገው ነገር መሆኑንም አላወቀም ነበር 90 ዓመተ ምህረት ጦርነቱ ሲመጣ ነው የታወቀው ያን ጊዜ ያዶአ ድል ሜዳ የሚባል ከፍተኛው ጥሩስም ነው ያወጡለት ወደር የሌለው ጀግንነት በአውደ ውጊያ ለፈጸመ የሚሰጥ የመጨረሻው ሜዳሊያ ኒሻን ተብሎ ወጣ ይሄ መቼ ነው ያዴክ 83 ገብቶ 87 መከላከያ ሰራዊቱን አዋጅ በዚህ በመካከል ኤርትራ ጦርነት ሲመጣ ይሄ መጣ ሌሎችም መጡ የፖሊስ ሰራዊት እስከ 2004 ዓመተ ምህረት ድረስ እናት ህግ ባለው ማለት በአዋጅ በተወካዮች ምክር ቤት ትልቁ ምክር ቤት ባወጣው ከዛ ጋር ወጣም ነበር ከዛ በኋላ 2005 ላይ ነው የፖሊስ እንኳን ያወጣው እንግዲህ ፖሊሶቻችን ምን አድርገው ይሸለማሉ የሚጥያቄ ያላቸው ቦታ መስጠታችን እንደተጠበቀ ሆነ እንደዚህ ሆነን ኖርን ተረሳን ይሄዴ ያገር ሽልማት ማረግ ኒሻን ባግመን ማለት ነው አገር ባለ እዳነቷን የምትገልጽበት እኔ ውለታ አለብኝ ብላውክ ምትሸልምበት እዳ ለመክፈል አልችልም ይሄ የሰራው ስራ በደሞዝህ የምትሰራው ስራ የደሞዝህ ስራ አይደለም የመደበኛ የአገልግሎት ስራ ከሚፈቅደው ግዳጅ በላይ የሰራው ጀብዱ ነው ብሎ ነው እኛ ዛሬ ጋዜጠኞቻችን በጣም ይቆጨኛልና በመሰማውበት ጊዜ ትርጉሙንም እንኳን ለማናውቀው ብሎ እውቅና ተሰጣቸው ተቸራቸው ሚላሉ ችሮታ አይደለም ባገር ባለ እዳነቷን ባለ ውለታነቷን የምትገልጽበት ነገር ነው ከባለ እዳነትም ውጪ ደግሞ አብዱ ሌላውንም እኮ ላይ እንዲመለከት የሚያደርግ እኮ ነው የሱ ክፍያ ብቻ አይደለም ሌላውንም እንደዚህ ነው ምን ማለት ነው እንዲህ አይነት አለ ወይ ለውጭ ሀገር የሚሰጣ በነገራችን ላይ ኢትዮጵያውያን እንዲህ አይነት ሽልማት ከውጭ ሀገር የሚቀበል ከሆነ አገርን ማስፈቀድ አለባቸው ኢትዮጵያን ማስፈቀድ አለባቸው የኢትዮጵያን ወኪል ማስፈቀድ አለባቸው ሽልማት ለመቀበል አው እንዴ አይደል ሽልማት ለመቀበል ምን ሆነ ነው እኔን የኔ ጋር ያለህን ታማኝነት ሚያረክስ ሚያፈዝ ነገር ነው ወይ ብሎ የኢትዮጵያ መንግስት ከፍተኛው ባለስልጣን የኢትዮጵያ ወኪል የሪፐብሊኩ ፕሬዝዳንት ወይም ንጉሰ ነገስቱ መፍቀድ አለባቸው ሁሉም ህጎቻችን በደርግ ጊዜ የሚወጣው በንጉሰ ነገስቱ መንግስት የሚወጣው ይሄንን ይደነግጋሉ ከውጭ ሀገር ለመቀበል ያለ ፈቃድ ተሰጭም በመንግስት ደረጃ የሚሰጠው እና በኋላ ይሄንን ስንል ሚሊኒየም መጣ ሚሊኒየም ማለት የኢትዮጵያ ሚሊኒየም የኢትዮጵያ ሚሊኒየም ሲመጣ በሌለ ህግ በሌለ ነገር አውጥተን ለሰው መስጠት ጀመረ ሰጠን ለማይከፈለው ለታ ብለን ዝም ብለን በህግ የተወሰነ ነው ወይ ያንን አወጣ ነው ወይ ያንን በህግ የተወሰነ ነው ወይ ብለን እንጠራው ለማንም ያሰዎቹ ይገባቸዋል ላይገባቸውም ውስጥ አይደለም ጥያቄው በህግ የተወሰነ ነው ወይስ ይባል ያን ነገር ያን የሰጠሽውን ነገር እንዲህ አይነት ነገር ነው ብሎ የሚወስን ህግ ብቻ ሳይሆን ሌላውም ሰው እየሰራ እንዳይለብሰው የሚጠብቅ ህግ መኖር አለበት ለምሳሌ ለሼህ አላሙዲን የሰጠናቸው ይሄ ሽልማት እንደዚሁ ካባ ከሆነ ያንን ካባ ፕሮቴክት የሚያደርግ ህግ መኖር አለበት ለምን ይሄ ባለውለታነት ሀገር ባለዳነቷን የገለጸችበት ስለሆነ ማንንም ሌላ ያሰራ ከሱቅ አውርዱልኝ ይያለ ሊለብሰው አይችልምና ይሄንን የሸጠ የለወጠ የለበሰ ምናምን ይልወጠ ከሳለውም ቲው ለዚህ ነው የሜዳሊዎች ፕሮቴክሽን ህግ የሚወጣውም እንደዚህ ለወታደሮች የሚሰጠው ማዕረግ ማመለከት ማንንም ይያረገ ገበያ እንደማይወጣው ገንዘብ ማንንም ይያወጣ እንደማይሰራ ሁሉ የወታደሮችን ልብስ ማንንም እንደ ከሁሉ ይሄንንም ልዩ ዲስቲንክት የሆነ አለባበስ ምናምን
تطبقوهالش ايه سايوطا ميليريام لا يادرك وليليام كوطا بحالا اهم بقربو ميازي 16 كان 2010 عام تمهرت ጠቅላይ ሚኒስትር አብይ አህመድ ለቀድሞ ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ ሻለሙ ለዶክተር ሙላቱና ለቤተሰቦቻቸው ኒሻንና ከፍተኛ የክብር ዲፕሎማ ሰጥ አሁን በ2010 ዓመተ ምህረት እነዚህ ሰዎች ይገባቸዋል አይገባቸውም ሌላ ጥያቄ ነው ጠቅላይ ሚኒስትር አብይ ሽልማት መስጠት ይችላል ወይ ህግ ባይኖር የሚያገር መሪ ናቸውና ትክክል መብታላችሁ ትክክል ስልጣን አላችሁ አገር መሸለም ይችላል ግን አገር ለመሸለም የሽልማቱን አይነት ይወሰነ የሚሰጠው ሽልማት የሚያስከትለውን ልዩ መብት የሚደነግግ እንዲህ ነው የተባለ በልይ ተሰርቶ ተቀምጦ የተዘጋጀ ስም ብቻ በኋላ ተጽፎበት የሚሰጥ እንጂ ከሱቅ እየሰረሽ ከተድላ ደስታ ወርቅ ቤት እየሰረሽ የምትሰጪው ነገር መሆን የለበትም ፕሮቴክሽንም ያጣል ከልካይም ያጣል ጠባቂም ያጣል የዚህ ባለቤቱ ማን ነው የኢትዮጵያ መንግስት በኢትዮጵያ መንግስቱም እንደዚህ አይነት ህግ ጎደለ ብሎ የሚናገር አማካሪው የፍትህ ሚኒስቴር ይጠቅላይ አቃቢ ህግ የሁሉ አብሯቸው ሽልማቱን እንዲህ አድርጎ ሲሰጡ ከኋላቸው የሚከተለው ሰው ይሄንን ነገር ለምን አይነግራቸውም ብለን ያመኛል ከሚሊኒየም ጀምሮ ከዛ በኋላም ኦባማ ሳከመጡ ጀምሮ ምንድነው ለኝ ሰው የምንሰጣቸው ሲቪል ትልቅ ክብር ሽልማት ያለው ነገር ቃል ሰየምንም እና ነገም ስንሰየም ጠቅላይ ሚኒስትሩ ቋንቋ ተሻጋሪ ሆነ ነገም ሌላው መንግስት ሌላው ጠቅላይ ሚኒስትር ሲመጣ የሚያከብረው ነገር መሰረት አለበት አሁን በቀደም ለት ለአምባሳደር ቆንጅት የተሰጠውን ሳይ በክብር እሳቸው ምን ባየተናነቃቸው ክብሩ የከበዳቸው እንደዚህ በግንባራቸው ላይ ሲያስሩላቸው ምንድነው የሚባለው እሱ ባንገታቸው ላይ ሲያጠልቁላቸው ካባውን ሲያልፋቸው ደጋግመናይ ይሄ ትልቅ ነው ደስ አለኝ ነው እሳቸውም ጠቅላይ ሚኒስትሩን እሸልማለሁ ብለው ሲመኙ የነበሩ ናቸው ባገኙአቸው ብለው ሲያልሙ የነበሩ ናቸው ደስ አላቸው እኛም ደስ ብሎናል 50 ምናምን አመት እድለኛ ናቸው እድለኛ ናቸው መሸለማቸው እንደው በመሸለማቸው እድል ነው ሳይሆን መሸለማቸው ስራቸው ነው መሸለማቸው ነው የመጣ ግን ሁሉም ሰው እኮ በስራው አይሸለምም እንዳሮጌ ቃም ይጣልበት ሀገር ነው እንዳሮጌ ፈረስ አገልግሎት አበቃ ተብሎ የሚጣል ነው ስለዚህ እንደዚህ በመደረጋቸው ጥሩ ነገር ግን የህግ ጥበቃ ያለው ሽልማት ነው ወይ የተሰጣቸው የህግ ጥበቃ ያለው ወግ ማረግ ነው ወይ የህግ ጥበቃ ያለው ኦነር ሲስተም አለ ነው የሲቪል የሚደነግ በመከራ የሚሊተሪውንና የፖሊሱን በመከራ እሱም የተሟላ አይደለም አበጅተናል ከስንት ጊዜ በኋላ በ27 አመት ውስጥ ግን ይሄንን የሲቪል ዝም ብለን እየጻፈን እንደደራሲ እንደመጣለንን እየጻፈን ከምንሰጥ በስተቀር በህግ የተወሰነ በህግ የተጠበቀ ይሄንን መስራት መልበስም የሚከለከል ምናምን አልተደረገም እና እንደዚህ አይነት ነገርስ በሚሰጥበት ጊዜ ይሄንን የሚያደምቀው የሚጠብቀው ብቻ ሳይሆን መኖሩን ማስረጃውን ብቻ ሳይሆን ህልውናውን የሚያረጋግጠው ህጋውጭና እንደዛ ታደርጋለች አሁን ባለፈው ጊዜ ለቀድሞ ጠቅላይ ሚኒስትር አቶ ኃይለ ማርያም ደሳለኝ በሚሰጥበት ጊዜ ኒሻን ከፍተኛ የክብር ዲፕሎማ ተብሎ ሲሰጥ እንዴ የሚባል ኒሻን አለን ወይ እንዴ የሚባል የክብር ዲፕሎማ አለን ወይ ብሎ የጠየቀ ጋዜጠኛ ማጣት ብቻ ሳይሆን ተችሯቸዋል ውቅና ተሰጥቷቸዋል የሚል ነገር ሲያጣብን ህመማችን ሁሉ ወቃ መዳህሪት ያጣል እና ይሄንን ነገር ለምን እዛ ያሉ የኢትዮጵያ የመንግስቱ የህግ አማካሪዎች ይሄንን ጎደሎ ለምን አይሞሉ ብለን እንትን እንደተባለውም ደግሞ በየዘመኑ በየፖለቲካ ስርዓቱ የሚቀየር ሳይሆን የመከላከያው ያድዋ ጥሩ ነው የምትመጣው ጠቅላይ ሚኒስትር የምትቀበለው ነገም የሚመጣው ፕሬዝዳንት የሚቀበለው መሆን አለበት አብዱ የኢትዮጵያ የዲፕሎማሲ ግንኙነት ከሀገሪቱ ተሰሚነት በአፍሪካ ካላት ቦታ ልክና መጠን ነው ወይ የሚለውንም እንደዚሁ ብናነሳው ጥሩ ነው በአጠቃላይ የሀገራችን የአምባሳደሮችና የአጠቃላይ ዲፕሎማቶች አሽዋሽዋማችን ስምረት ከዚህ ጋር የሚስማማ ነው ወይ ከሀገሪቱ ካላት ግንኙነት ተሰሚነት
ቦታ ጋራ የሚስማማ ነው ወይ? ይሄንን በቀደምለት ጠቅላይ ምን አሉ ጠቅላይ ሚኒስትር በዚህ ላይ? ጠቅላይ ሚኒስትር አብይ የአገሪቷን የውጭ ጉዳይ ፖሊሲ 15 አመት የሞላውን ለሱን ገለጻ በሚያደርጉበት ጊዜ ብዙውን ክፍል እንደሰማሁት ተቆራርጦም ምን ብሎም እንደሰማሁት ከሁሉም በላይ የዲፕሎማቶቻችንን የኛን አጠቃላይ የውጭ ግንኙነት አገልግሎት የሚባለውን ፎሬን ሰርቪስ የሚባለውን አጋልሽ እና የውጭ ግንኙነት አገልግሎታችንን ነገረ ስራ ሁሉ በጣም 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 መረር ባለ ቋንቋ ሲገልጹት ነበር። እና በዓለም አቀፍ ህግ መሰረት ዓለም አቀፍ ህግ ማለት መንግስታት አገሮች እርስ በርሳቸው የሚገናኙበትንና ግንኙነት የሚያደርጉበትን የሚወስን ስምምነታቸው፣ ውላቸው፣ ህጋቸው፣ ባህላቸው ማለት ነው። እሱም ደግሞ ውል በፊርማ መፈራረማቸው ብቻ ሳይሆን የሀገራችንም ህግ አካል ያደረግናቸው ናቸው። እና ዓለም አቀፍ ህግ መሰረት ሌጋሲዮን የሌጋሲዮን መብት የሚባል ነገር አለ። የሌጋሲዮን ታቀልሽ የሌጋሲዮን አሁን ፈረንሳይ ጀርመን ነው የምናውቀው። እና ሌጋሲዮን ማለት አገርን የመወከልና የአገር ተወካይ የመቀበል መብት ማለት ነው። እና እኛ አሜሪካ ውስጥ ሌጋሲዮን እናበጃለን፣ እነሱ እኛ አገር ውስጥ ያደርጋሉ። እና ይሄ አገራችንን በውጭ አገር የሚወክል የመንግስት ስራ ግራችንን በውጭ ሀገር ወኪል ሆኖ የሚሰራው ስራ የውጭ ግንኙነት አገልግሎት ይባላል። ፎሬን ሰርቪስ ይባላል። እና የውጭ ጉዳይ ሚኒስትር እና ውጭ ጉዳይ ሚኒስትር ነው ዋናው የዚህ ስራ መሪ። ማለት የውጭ ጉዳይ ሚኒስትር ነው ስልሽ ዋናው የኢትዮጵያ የውጭ ጉዳይ ፖሊሲ የበላይ በኢትዮጵያ ህገ መንግስት ዛሬ ጠቅላይ ሚኒስትሩ ነው። ይሄ በህገ መንግስቱም በ የውጭ ግንኙነት አገልግሎት ህጎቻችንም የተዘረዘረ ነው። እና የውጭ ጉዳይ ሚኒስትርና ሚስዮኖች ማለት በውጭ ሀገር የሚገኙ የኢትዮጵያ ዲፕሎማቲክ ሚስዮን አንዱ ነው። ቋሚ መልእክተኛ ጽህፈት ቤት በውጭ ሀገር የሚገኘው ቋሚ መልእክተኛ ጽህፈት ቤታችን እሱ ነው። በማንኛውም በይነ መንግስታዊ ድርጅት የተወከለ የኢትዮጵያ ቋሚ መልእክተኛ ይባላል። በቆንስላ ጽህፈት ቤታችን ውስጥ የሚገኙ ቆንስል ጄኔራል ቆንስል የሚባለው በንግድ ጽህፈት ቤቶቻችን ውስጥ የሚገኙ እነሱ የሚሰጡት አገልግሎት የውጭ ግንኙነት አገልግሎት ይባላል። እና እነዚህ ማአት ሰዎች ምልሽ በኢትዮጵያ አቅም ትንሽ ቢሆንም እንደ አሜሪካ በየአገሩ በየጣቢያው ባይኖርም በኢትዮጵያ አቅምም ቢሆን ማአት ናቸው። የውጭ ግንኙነት አገልግሎት ከልዩ መልእክተኛና ባለሙሉ ስልጣን አምባሳደር እነዚህ ሁለት ሰዎች አይደሉም። ልዩ መልእክተኛና ባለሙሉ ስልጣን አምባሳደር አንድ ሰው ነው። አምባሳደርን ይዘሽ ሁለገብ አምባሳደር አትላርጅ ይባላል። እስከ ረዳት ቆንስላ ድረስ ያሉ ሰዎች ናቸው። እና በየደረጃው ያሉት ሚኒስትር አማካሪ ቁጥር አንድ፣ ሚኒስትር አማካሪ ሁለት የሚባል አማካሪ አንድ፣ አማካሪ ሁለት፣ አንደኛ ጸሐፊ፣ ሁለተኛ ጸሐፊ፣ ሶስተኛ ጸሐፊ፣ አታሼ፣ ቆንስል ጄኔራል፣ ቆንስል፣ ምክትል ቆንስል፣ ረዳት ቆንስል የሚባል ድረስ ሌላውን ይሄ ቴክኒካል ምናምን ረዳትን ሳትጨምሪ እንደዛ ሁሉ አለን። እና እነዚህ ሰዎች ውጭ ሀገር ሲሄዱ መንግስት ቤት የሚሰጣቸው መኪና የሚሰጣቸው ምን የሚሰጣቸው መሆኑ ብቻ ሳይሆን በዓለም አቀፍ ህግ መሰረት ከለላ ያላቸው ሰዎች ናቸው። ታክስ አይከፍሉም፣ ግብር አይከፍሉም፣ ቴሌፎናቸው አይጠለፍም፣ አይነት ቤታቸው አይደፈርም፣ አይታሰሩም፣ ምን አይሉም። ይህንን ያገኙት እነሱ የጡረታ መብታቸው በሚከበርበት ደረጃ ላይ ስለደረሰ ባካችሁ እዛ ሀገር ሄዳችሁ ጡረታችሁን ጨርሱ ተብሎ ሳይሆን ኢትዮጵያ የምትባል ሀገር ከአሜሪካ ጋር ያላትን ግንኙነት መልእክተኛው ሳይጎዳ ሳይጠቃምን ሳይል እንድትሰራ ተብሎ ነው። ይሄ ሁሉ ክብር ለኢትዮጵያ ነው እንጂ ለእነሱ አይደለም። እንደውም ከናካቴው ቤተሰቦቻቸው፣ ልጆቻቸው፣ ልጅ ማለት የጉዲፈቻ ልጅንም የሚጨምር ጥገኛ ማለት ከ21 ዓመት በላይ የሆነ ልጅንም የሚጨምር ቤተሰብ ልጅ ማለት ሁለቱ የግድ የወለዷቸው መሆን የለበትም። አንዷ ከሌላ የወለደችው አንዱ ከሌላ የወለደውንም ጭምር። ይህን ሁሉ ሰው ገንዘብ የምናወጣበት ኢትዮጵያ ለምትፈልገው ነገር መሰናክል ሳይሆን ጌታውን ሊያጠቁ ውሻውን ምናምን ይሉ እንዳይባል ለሱ ተብሎ ነው። ስለዚህ እነዚህ ሰዎች በጣም ትልቅ ስራ የሚሰሩ ሰዎች ናቸው። ምንድን ነው የሚሰራው? አምባሳደር እዛ ሄዶ አምባሳደር የሚሰራው ስራ እጅግ በጣም እንግዲህ አሁን ለውጥ አለ የለውም ሌላ ነገር ሆኖ ይፋ ኮሚኒኬት የምንታደርጊው በአምባሳደሮች አማካኝነት ሁለት ሀገሮች ሰንደቅ ዓላማ ማውለብለብ ብቻ ሳይሆን እዛ ሀገር ይህ ሰንደቅ ዓላማ የሚያውለበልበው ሀገር ሰንደቅ ዓላማው የተቀመጠበት አጥር ግቢ የማይደፈረው ሀገር
ከዛ ሀገር መሪ ጋራ ሲነጋገር በእነዚህ አማካይነት ነው እርስ በርሳቸው የሚነጋገሩት። አንደኛ ይሄን ኦፊሻል ኮሙኒኬሽን አስተላላፊዎች ናቸው። ሁለተኛ ለውጭ ሀገር ዜጎች ስለ ኢትዮጵያ ተቋማት ህጎችና ባህል የሚናገሩ ዋና ምንጭ እነሱ ናቸው። ኦፊሻል ትራክቸር ናቸው። ሶስተኛው ስራቸው የተመደቡበት ሀገር ወቅታዊ ሁኔታ የመረጃ ምንጭ ሆኖ ለመንግስታቸው ለወከላቸው መንግስት ያደርጋሉ። ማለት ኢትዮጵያን የሚመለከት አንጠረው አበጥረው ይነግሩናል። ስለ አሜሪካ ምን ሆነ እንዴ ብለው ከሌላ ሰው ሰምተው ሳይሆን አምባሳደሮቻቸው ይሰማሉ። አምስተኛ ሲጠየቅ ሁሎቹንና ስምምነቶችን ይደራደራል። ያገሩን ጥቅም በየፈርጁና በተቻላቸው ሁሉ ያራመዳሉ። አሜሪካ ውስጥ ስለ አሜሪካ መንግስት የሚማሩበት መጽሐፍ ዛሬም የሚማሩበት መጽሐፍ አምባሳደር ስራው ምንድነው የሚለውን ለልጆቻቸው ሲያስተምሩ ምን ይላል? እና እኔም ጉግል ከማድረግ ይልቅ ለምንሱ መጽሐፍ አላይም ቢይ ሲቪክስ ትምህርታቸውን አየሁት። እና እንዴ ይላል የኛም ሰዎች መስራት ያለባቸው ያለዛ አይደለም ይሄንን ምን ከፍላቸው ለዛውን በውጭ ምን ዛሬ እና ስራው ቀልድ መስሏችሁ ከሆነ ተሳስተችኋል። ማለቂያ የሌለው ስራ ነው ይላል። ዝርዝሩ ምን እንደሚመስል አሳያችሁ። በቀን ለሁለት ሰዓት ዘወትር እንግዳ ባለ ጉዳይ ይቀበላሉ። ሁለት ሰዓት በቀኑ ውስጥ ጉዳይ ያላቸውም አሉ። ዝም ብለውን ጠይቀህ ሰላም እንበልህ ብለው የሚመጡ ሰዎች አሉ። በጣም ብዙ ስፍር ቁጥር የሌለው ደብዳቤ ማታ ነባለሁ ጻፍለታል ለአምባሳደሩ። ወደ ውጭ ጉዳይ ሚኒስትር የመልእክት አይነት ይዤ ሄዳለሁ ማለት አሜሪካ ወከልበት መረጃ ፈልጋለሁ። ወደ ሀገር የሪፖርት በሪፖርት አደርጋለሁ። ደግሞ ማህበራዊ ግዴታዎች የሚባሉ አሉ። የራት ግብዣ አደርጋለሁ፣ ሪሴፕሽን ደግሳለሁ። እነሱም ላይ ቋሚና አሳላፊ ተስተናጋጅ ሆኜ ወሬ እሰማለሁ። ታላላቅ ዜግኖችን የምሰማው ዛ ውስጥ ነው። ደግሞ ሌላ የግቢ ስርዓት የሚባል አለ። እነሱ ሲጠሩኝ ማለት የጋባዡ ሀገር እነሱ ንግግር ሲያደርጉ ለንደን ውስጥ ከሆነ ንግስቲቷ ተባራሙ የፓርላማ መክፈቻ እንደዚህ አለ ስብሰባ ንግግር ላይ ይገኛሉ። አምባሳደሩ መላው ሀገሪቷን መጎብኘት ማየት አለበት። አጋንን ሀገር ያ አሜሪካ የተባለውን ሁሉ ያስረዳል፣ ያብራራል፣ ይጠየቃል። ይሄ ምንድነው ይባላል። ስለ ትምህርት፣ ስለ እርሻ፣ ስለ በዓል አከባበራችን፣ ስለ ምርጫ፣ ስለ መድኃኒት፣ ስለ ህግ፣ ስለ ጠቅላይ ፍርድ ቤት፣ ስለ ምንድነው ይሄ ሁኮር፣ ስለ ምናምን ትል ወይም እዚህ ሀገር ስለ ፌስቱላ ኢትዮሱላ ብራላሉ ጠይቃሉ። እና ይሄንን ሁሉ ታደርጋሉ ወይ ብላችሁ ከደግደጋችሁ ኢንሳይክሎፒዲያዩ ያንን ሁሉ ተወጡት። ስለዚህ ሁሉ ነው መናገረው። አምባሳደር እንዲገኝ የሚጠራባቸው የዜጎች ጋብቻዎች አሉ። ሰው ሁሉ ገኛሉ። ገብተው እኛ ጋር የሚገባሉ። አከባለሁ፣ አፈራረማለሁ፣ ከእስር ቤት አስፈታልን ጥያቄ የተለመደ ነው። እንክብካቤ የሚጠዩ አእምሯቸው የቀወሰ ሰዎች አሉ። የዜጎቻችንን አጽም ለሀገራችን አብቃልን እርዳን ብለው አቤቱታ የሚቀሩ አሉ። የገቢ ግብር አዋጅን ትርጉም ንገረን ብሎ የሚመጡ አሉ። እሱን አስረዳለሁ። ስለ ዜጎች ሆኜ ሜዳሊያና ሽልማት እቀበላለሁ። ቫዮሊን፣ ፒያኖ ተጫዋቾች አንዴ ሰማልን ብለው ይጠሩኛል። አታካች ስራ ነው ይሄ ይላል። ይሄ ዝርዝሩን የኛ አምባሳደሮች ይሄ እንግዲህ በትምህርት ቤት የአምባሳደር ስራ ተብሎ አንዱ አምባሳደር የአሜሪካ አምባሳደር እንግሊዝ ውስጥ ሆኖ የጻፈውን ደግሞ ይሄን ነው ከዚህም የባሰ ነው ብሎ ነው ትምህርት ቤት የሚነግሯቸው። እና የ11ኛ ክፍል የ12ኛ ክፍል ወይም የ7ኛ የ8ኛ ክፍል ተማሪዎች የሚማሩትን ነገር ዛሬ አምባሳደሮቻችንን አስተምረን እንሸኛቸዋለን ወይ የሚለው ጥያቄ ዶክተር አብይ ይነግሩሻል። አንዳንዱ እኮ የቀበሌ ተወካይ ነው የሚመስለው፣ አንዳንዱ እኮ የክልል ተወካይ ነው የሚመስለው፣ አንዳንዱ እኮ የፓርቲ ተወካይ ነው የሚመስለው። የሀገር ያደርጋሉ ወይ ነው የሚሉሽ። የአምባሳደሮቻችንን ነገር ካነሳን ምን አሉ በቀደም ዕለት ዲፕሎማቶች መንግስትን በመወከል የሚሰሩ እንደራሴዎች ብሔራዊ ጥቅምን ከማስጠበቅና የመንግስትን ፍላጎት አውቆ ከመስራት ባለፈ ይሄ እንግዲህ የአንድ ቴሌቪዥን ጣቢያ የዋናው ትልቁ ዜና ሊድ ነው። ዲፕሎማቶች መንግስትን በመወከል የሚሰሩት እንደራሴዎች ብሔራዊ ጥቅምን ከማስጠበቅና የመንግስትን ፍላጎት አውቆ ከመስራት ባለፈ ዲፕሎማቶች የዜጎችን መብትና ደህንነት ማስጠበቅ እንደሚገባቸው ጠቅላይ ሚኒስትሩ ገለጹ አሉ። ጠቅላይ ሚኒስትሩ ያሉት ይሄንን የመንግስትን ጥቅም ከማስጠበቅ በተጨማሪ ባለፈ ማለት በዘለለ የሚሉት አለ አይደል? የሰዎችን መብት ታስከብራላችሁ አሉ ከሆነ ውሸት ውሸት እንደዛ አይደለም ያሉት። ዋናው ትልቁ ስራችሁ
የዜጎችን መብት ማስጠበቅ የዜጎችን መብት ማስጠበቅ ቁጥር 1 ነው እንጂ የመንግስትን ጥቅም ከማስጠበቅ በተጨማሪ በእነሱ ባለፈ በዘለለ ሚሉት አለ አይደለም እና ማዛ ይሄ ነገር ከተነሳ ያሁን ሰሞኑን የሚወራ ምን ሰማው የፍርድ ቤት ዜናዎች አሉ እና መጣው በየቴሌቪዥኑ በየምኑ ይነግሩናል የፍርድ ቤቱን ሁሉ ጠቅላይ ሚኒስትር አብይ በአማርኛ ነው የተናገሩት እየተናደዱ እሄ ነው ሰራችሁ ጥቂት ዲያስፖራዎች ባሉበት ሀገር የሰርግ አዳራሽ አጣን ሲሉ ዲያስፖራ አነስተኛ ባለበት ሁኔታ ሲጋብ ሰርግ ፈልገው የሰርግ አዳራሽ እንብያሳቸው መሰረጃ ካልሆነ ለቅሶ ገጥሟቸው ሰብሰብ ብለው ለማዘን ድንኳን የሚጥሉበት ግቢ ካልሆነ ስራ ሲሰሩ ፈልገው አምባሳደሩን ጧትም ማታም ደውሎ በአካል አግኝተው ማማከር የማይችሉ ከሆነ ምን ያደርግላቸዋል ኢትዮጵያ የሚባል ነው ያሉት። በተጨማሪ አይደለም ዋናው ስራቹ ይሄ ነው ነው ያሏቸው። ባለፈ ይሉናልኛ እና ቀድሞ ዳልኩሽ ነገር ልምጣልሽ የዚህ ሰሞኑን የፍርድ ቤት ሁሉ የሚነግሩናል። አሁን እዛ ፍርድ ቤት ውሎውን በጠቅላላ የሚመለከት ሰው የሚመሰክር ሰው ያንን ውሎ እዛ ቁጭ ብሎ የሚያውቅ የሚገባው የሚመሰክር መሆን የለበትም እንዴ? ቋንቋ የሚገባው መሆን የለበትም እንዴ? ማንንም ልከሽ እዛ ያንን ነገር ወሬውን ይዘህልኛል ማለት ትቻለሽ እንዴ? አትችም። ካልቸሩ ባህሉ ቋንቋው የማይገባቸውን ሰዎችም ጭምር ይልኩና እንደዚህ አድርጎ ሲሉ አስተያየት ሰጠዋል። እዛ አስተያየት ለመስጠት አይደለም እኮ ግራቀኙ የተሰየሙ ክርክር ለማቅረብ አቤቱታ ለማቅረብ መልስ ለመስጠት በላል ባህላ ለመባባል ነው። በላ እንዲህ ነው ብሎ ነገሩን ክሌምስ ያደርግ ያኛው ደግሞ አጻፋዊ ክሌም ያደርጋል። እንዲህ ሲሉ አስተያየት ሰጥቷል። ደግሞ አስተያየት የሚባለውም እኮ በስፖርትም ጭምር እኮ ነው አስተያየት ሰጥቷል። ሞሪኖ ሁለት ልጆች አሉኝ ብሎ አስተያየት ሰጥቷል። ለቲም ሁለት ልጆች አሉ ብሎ ቆም ነገር ፍሬ ነገር ተናገሩ ነው። ሞሪኖ ሁለት ልጅ ይበዛል ብሎ አስተያየት ሰጥቶ ማለት ይቻላል። ሁለት ልጆች አሉኝ ብሎ አስተያየት ሰጥቷል። የሚሉ ሰዎች የኔ ቢጤ ስፖርት ሜዳ ላይ ሄደሽ ዘግብ እንደምትዩ ሁሉ ፍርድ ቤትም ላይ እንደዚህ አይነት ነገር ሲነገር ሰባለች። የኛ ሬዲዮኖችና ቴሌቪዥኖች እባካችሁ ቋንቋውን የሚያውቅ ቋንቋ ማለት የተለየ ቋንቋ አይደለም፣ ቋንቋውን የሚያውቅ ባህሉን የሚያውቅ ትርጉም በአንድ ቋንቋ ወደ ሌላ ቋንቋ ወደ ህዝብ ወደሚገባው ቋንቋ የሚያደርግ ለዛውም ደግሞ ለእናንተ እንደሚመጥን አድርገን አስተናግደን ይዘንላችሁ መጠናል የሚሉ ሬዲዮ ጣቢያዎችና ቴሌቪዥኖች ናቸው እኮ እንደዚህ የሚሉት። ስለዚህ ዜናውም የተበላሸው እንደዛ ነው እና አድቡልኝ ነው የምትለው። አድቡልን አለዛ ተውት ይዘጋ ግግዎች ለምን ይወጣበታል ይሄ ይበቃዋል። እና የኛን እንደራሲዎችን ስራችሁ መንግስትን ሞክ ለዚህም ዕውቀት ይፈልጋል። ቦታው የማረፊያ አይደለም፣ ብዙ ሰው እንደ ማረፊያ ይወስዷል። ኤምባሲ ማረፊያ አይደለም፣ የጥሮታ ጊዜ መጠበቂያ ቦታ አይደለም፣ ከፍተኛ ስራ ያለበት ቦታ ነው በሚባልበት ቦታ ላይ እውነትም ያንን ከፍተኛ ስራ ባለ ብዙ ዕውቀት ሆኖ የሚሰራ ሰው መቀመጥ አለበት። እና እንደዚህ አይነት ነገር እንግዲህ ምንድነው አንደኛ እነዚህን ዲፕሎማቶች በተለያየ ዕውቀት ማስተጣቂያ ያስፈልጋል እውነት በተከታታይ ደግሞ እንደዚሁ ባሉበት ቦታ መረጃ እንዲደርሳቸው ማድረግ ያስፈልጋል። ሁሉ ግዜም እንደው ከሌላ የሚሰሙት ሳይሆን በቀጥታ እነሱም ያገኙት መረጃ መኖር አለበት። ለዚህና በመንግስት በኩል ይሄ መሆን ያለበት ይመስለኛል። ልክ ነው። ግና ደሳቸው ነው የምንጠይቃቸው ነገር አለ። ለምሳሌ ትልቁ አምባሳደር ትልቁ የሀገር ዲፕሎማትሳቸው ናቸው። የሀገር ዲፕሎማትሳቸው ናቸው ስልሽ በህገ መንግስቱ መሰረት የውጭ ጉዳይ ፖሊሲ አጽዳቂ አፍላቂ ምናምን እሳቸው ናቸው። አምባሳደር የሚሾሙት ለፕሬዚደንቱ አቅርበው የሚያሾሙት እሳቸው ናቸው። ከሌላ ሀገር አሁን ለምሳሌ ከአሜሪካ በተለየ ሁኔታ ለሰነት ቀርቦ በሰነቱ ፈቃድና ይሁንታ ሰነቱ ተከራክሮበት ትኑን አንጓሎ ፈልፍሎ ምን ብሎ አሄማ አይሆንም ሚል ነው። እና በነገራችን ላይ አምባሳደር ኩስ ሾቤ የኢትዮጵያ ኬንያ ላይ አንድ አምባሳደር ሰጥቶም ኬንያ የምትቀበለው መሆኑን ማረጋገጥ አለበት። ኬንያ መብት አላት አልፈልገውም የማልቀበለው ሰው አጣምጡብኝ ተላልፍ ማለት እና እንደዚህ በሚደረግበት ጊዜ አሁን ጠቅላይ ሚኒስትሩ ለፕሬዝዳንቱ ሲያቀርቡ የክብር ጉዳይ ነው እንጂ የሁለቱ ፊርማ የሚያስፈልግ ሆኖ አይደለም። አምባሳደር ሹ እና በጠቅላይ ሚኒስትሩ አቅራቢነት በፕሬዝዳንቱ ሹማል ማለት ኑሮውም በሱ ፈቃድ ለክም ይኖር በማንኛውም ጊዜ ሊያነሳው ይችላል። ግን ኢትዮጵያ አሁን
بهجي توسنا إسرا زمن الله شو مان بسادروش مرجع بمتاق ترمي كايا يورو اللو يمدو مو تتروسي بال كم يسمى بستقرام لما انقدي هون كربك الزي يه قدب تدر قول لتنا باري مسلين يعني با دكتر تيودروس عدهانوم يوچو قد دايمنستري نبارو قزي يه بسادروشو نالاق ديبلوماتو شو قن يتوسنا عمت عقل قلو كزا تمدسو يمتال كزا هيدا لميل عينت سرعات نبار سيبال سمجا مادرية تسطوسو داي نورو على بل الزاقر بطام رجم همتاتي قويو أمباسادروش حالو تبالكيش إننا يا أمباسادروش متنا مرجعوز يتقلع من السلسلت عن بيتشانو سنل زنبولو سنل أهون زنبولو درقون حقنو منكش درقو حق اندزانو كزاوست درقو حق بالي درقو حق سليش أهون ماتا هي عيرت تنبايا ومنامنو نجا كانون ملوس أحايا ما هونو ينوري لليشون دوف زناب سيزن ببشولة إننا أقلا من السرو سلطان نبنل أقلا من السرو نقرونا البتلا يوشو متوش الله يسون مكرايتا نو منامن سيلو سمتنا النازاوس يا بارتي منامن ألا توالسو تايال بارتيوج يقنبارا بلات درشا ميتاسا سوبت كوتاي ميتا يقوبت ياقل قيلو تواقا حساب يميا ورارو ربت عينة نقرال بلت أقلا من السر بلش عندن سو عند عشنا في بارتي عندن سو تقلا من السر بلو كما كاكلو كمرتو تقلي من سرهم بلو سمرت أو كدهم ياهو يبارتوا أول بيهونو يهي هونال يهي هونم بلو تكراكرو بيهونو كت أرونو دزاي درغو كمرت أو بحالا شو ما توم بمولو بخبيان داندو بارتي يهدا يدو ولم يسفرتكم كونا تقلي من سرهم كو تقلي من سرهم دلم بارتيو هونا مالذنو أم بس أدرهم من دزانو سلزي إهم تعاد أهلبت نا لزينو يكبالي توكينه يكلل توكينه يا بارتي توكينه بلون تنميل سلازي إننم عدب ماسك الزات على بچو لوت وست هونو دم عدب مكزاتي ميقباهم قدينو مالت سرعات ما عاقين يزن بارتين كهك بلاي مهوني اللبتو أمباسادر هونو بميشو مباسك زي يان ناقر بوقتو يمي مراو بارتي بوليسي اسفلس عمي هونو نمي هيدو يان دي ناقر نو دي ناقر جن هون لمسالي باي هادق وستي عالو يتلاي يو باقن بارو وستي عالو درجتو چالو يان داندو درجت يني كوتا كاليس كاربين يني كوتر عنسي سو كوتر بزا مبابال اسجاري نو امريكا زاري تشومو يكالي بارتي امباسادر نو مالت نونجي يتبقى امباسادر نو مالت هيتشل مكو من دني كوتا منامن ميبال امباسادر قنجت سنة جيورجيس يا هلو دستا يتسماتشو يا هلو سلا President net desalinyalut sila setuchi gmashun maz deset sanyut set sila matta sayhon matamarratu setuch botawun imetunallu yetebalu setuch sila tedaragan na ihenin no ሰው ማየት ያለብን እንጂ እንደው የማደሪያ ቦታ ስጡኝ የማደሪያ በር ብሎ ንጉሶም ይሰጡት ነገር የማደሪያ መሬት አይታው እሱ አይደለም የክብርና አገር ባለውለታነቷን የምትገልጽበት ስርዓት አይደለም አምባሳደር መሾም ባይሆን ንሻን ነው ነው ንሽ ባይሆን ንሻን ነው አብዱ ይዛሬውን በዚሁ እንደምደመው በዚሁ እንጨርሶ አድማጮቻችን ከኛ ጋር ስለነበራችሁ ከልብና መሰግናለን እኔ አብዱና መሰግናለሁ እኔም አመሰግናለሁ ሸገር ካፌ ሸገር ካፌ ሸገር ካፌ ¿Qué es lo que se llama?